እንደምን አላችሁ ተማሪዎች? የዛሬው ሌሰናችን ሄልዝ ኤንድ ዲዚዝ ኢን ኢትዮጵያ የሚል ነው። በዋናነት የፖፑሌሽን ግሮዝ በጤናው ዘርፍ ላይ ያመጣውን ተጽዕኖ የምናይ ይሆናል። አብራችሁን ቆዩ። እንግዲህ የስልጠናችን ፎከስ ኤሪያ ሶስት ጉዳዮች ላይ ነው የሚያተኩረው። በዋናነት ኢምፓክት ኦፍ ፖፑሌሽን ግሮዝ ኦን ሄልዝ፣ ኢምፓክቱ ምንድን ነው የሚለውን የምናያለን። ሌላኛው በኢትዮጵያ የፖፑሌሽን ሄልዝ ስታተሱ ደረጃ ምንድነው ዘ ሩት ኮዝ ኦፍ ፑር ሄልዝ ኮንዲሽንስ ኢን ኢትዮጵያ የሚሉት ላይ ፎከስ አድርገን ሶስቱ ጉዳዮች ላይ ነው የምንነጋገረው። እንግዲህ ከዚህ ሌሰን በኋላ ከእናንተ የሚጠበቀው አንደኛ to describe the status of population health፣ ስለዚህ የጤናው ሁኔታ የፖፑሌሽኑን ጤና ሁኔታ ዲስክራይብ ማድረግ ትችላላችሁ። and you can describe the impact of population growth on health sector ሌሰን እንደጨረስ እነዚህን ጉዳዮች እንድትጨብጡ ነው ማለት ነው። so የኢትዮጵያስ investment in health has resulted in improvements in the health conditions of its population. For example, life expectancy has increased from 56.8 years in 2005 to 65.5 years in 2016. ስለዚህ ኢትዮጵያ በጤናው ዘርፍ ላይ ያው መሻሻል ብዙ ኢንቨስት እያደረገች እንደሆነ መረዳት እንችላለን። በዚህ ምክንያት በተወሰነ መልኩ ለውጦች እንደመጡ ነው። ለምሳሌ ያህልን የላይፍ ኤክስፔክታንሲ ብናይ ከ56 ዓመት ወደ 65 ዓመት መሻሻል ችሏል ማለት ነው። ሌላኛው የሚያሳየን ደግሞ የተለያዩ ጥናቶች አሉ በጤናው ዘርፍ ሰርቬይ የሚካሄዱ። እነዚህ ሰርቬዮች የሚያሳዩት there is a declining trend in neonatal, infant, under 5 and maternal mortality። ስለዚህ እነዚህ በኒዮናታል፣ ኢንፋንት፣ አንደር 5፣ ማተርናል ሞርታሊቲ የምንላቸው እነዚህ ሞት መቀነስን ያመላክተናል። ሆኖም ግን despite great progress ኢትዮጵያ still facing high burden of disease። ምንም እነዚህ የሞት መጠኑ መቀነስ ቢያሳይም አሁንም ግን ከፍተኛ የሆነ የበሽታ በሀገሪቱ ላይ እንዳለ በህዝቡ ላይ እንዳለ መረዳት ይቻላል ማለት ነው። እንግዲህ the health extension program has certainly contributed to the increased access and coverage of high impact public health interventions in the country። እንግዲህ አንዱ ይህን ለውጥ በጤናው ዘርፍ ላይ የሞትን የህፃናትን የእናቶችን ሞት በመቀነስ በኩል የጤና ኤክስቴንሽን ፕሮግራም የራሱን አስተዋጽኦ አድርጓል። ከዚህም ውስጥ ኢምፕሩቭድ ፐብሊክ ሄልዝ ኢንተርቬንሽንስ ለምሳሌ የፐብሊክ ሄልዙ ተሻሽሏል። ለምሳሌ ያህል ማላሪያ ኮንትሮል ኤፈርትስ ወባን ለመከላከል የተሰሩ ስራዎች፣ አክሰስ ቱ ሴፍ ድሪንኪንግ ዋተር ንጹህ የመጠጥ ውሃ እንዲገኝ በማድረግ በኩል፣ ኢምፕሩቭድ ቶይሌት ፋሲሊቲስ፣ ቫክሲኔሽን አገንስት ቻይልድሁድ ዲዚዝ የተለያዩ እነዚህ ጸረ 6 ምናምን የሚባሉ የክትባት አይነቶች በመሰጠታቸው፣ የመጸዳጃ ቤቶች እንዲስፋፉ በመደረጉ በየሰፈሩ እነዚህ የጤናው ዘርፍ እንዲሻሻል የራሳቸውን አስተዋጽኦ ያደረጉ ናቸው ማለት ነው በጤና ኤክስቴንሽን ፕሮግራሙ ውስጥ። The majority of ill health in Ethiopia is related to potentially preventable ነው communicable disease and nutritional disorder ናቸው። እንግዲህ በኢትዮጵያ የበሽታው ሁኔታ ብናይ በሽታዎች ምንድናቸው? ፖቴንሻሊ ፕሪቨንተብል ናቸው፣ ቀድመን መከላከል የምንችላቸው ናቸው ማለት ነው። ከመታከም ይልቅ መከላከል የተሻለ ነው። አንደኛ እሱ ነው። ሁለተኛው ኮሚኒኬብል ዲዚዝ ናቸው። ብዙዎቹ ከአንድ ሰው ወደ ሌላው ሰው ተላላፊ የሆኑ ለምሳሌ ወባን መውሰድ ይቻላል፣ ኤችአይቪን መውሰድ ይቻላል፣ ሌሎቹም ተላላፊ የሆኑ በሽታዎች ናቸው ማለት ነው የሚስተዋሉት። ሌላው ኒውትሪሽናል ዲስኦርደር ነው። ከዚህ ጋር የሚገናኘው ለምሳሌ እንደ ኳሻኮር፣ ማራስመስ፣ ሪኬት እነዚህ የመሰሉት ከምግብ እጥረት ጋር የተያያዙ በሽታዎች ናቸው ማለት ነው በኢትዮጵያ በከፍተኛ ሁኔታ የሚስተዋሉት። እንግዲህ the root causes of poor health status of the population are ምንድናቸው? ደካማ የሆነ የጤና ስታተስ እንዲኖር በኢትዮጵያ ምንድነው ኮዛቸው? the first one is lack of access to clean water ነው። ንጹህ የመጠጥ ውሃ አለመኖር። rivers and lakes remain the most important sources of the population። ስለዚህ
ዋና የመጠጥ ምንጫችን ወንዝና ሐይቆች ናቸው። በዚህ ምክንያት አንዱ ኮዝ ነው ማለት ነው። The second one is lack of adequate nutrition ነው። የተመጣጠነ ምግብ አለማግኘት malnutrition መሆን is rampant and it is among the highest in the world. በማልኒትሪሽን በአፍሪካ ከፍተኛው ውስጥ ነን ማለት ነው። About half of the children under the age of 5 are malnourished, stunted and wasted. So almost 50% የመቀንጨር ህፃናት ከ5 ዓመት በታች የመቀንጨር በሽታ አለባቸው ማለት ነው። ችግር አለባቸው ማለት ነው። ሌላኛው disease related to beliefs, behaviors and traditional practice ናቸው። ለምሳሌ female genital mutilation and early marriage እነዚህ አንዱ ሌላኛው ለፖር ሄልዝ እንዲኖር ከሚያደርጉ ምክንያቶች ነው። and the last one is lack of health service እነዚህ በሽታዎችም እነዚህም ችግሮችም ኑሮ በዛ ላይ የአገልግሎቱን ለመስጠት የሚያስችል health ሰርቪሶች ጤና ተቋማቱ አለመኖር the healthcare infrastructures of the country had suffered from underfunding ነው and the health service coverage is less than 50% of the population ስለዚህ በበጀት በምን እጥረት ያለባቸው ናቸው እነዚህ የጤና ተቋማቱ በዚህ ምክንያት almost 50% የኢትዮጵያ ህዝብ የጤና አገልግሎት ሰርቪስ በአግባቡ ያገኝም ማለት ነው። ያሉትም the service tend to be urban based ናቸው ማለት ነው። urban based ናቸው more of urban አካባቢ ከተሞች አካባቢ ናቸው ማለት ነው ብዙዎቹ። The combined problem of poor health and inadequate nutrition are likely to have lifelong effects on children, making them physically unfit, unproductive, mentally inactive and less dynamic. So poor health መኖሩ እና inadequate nutrition መኖሩ በቀጣይ በረጅም ጊዜ በህፃናቱ ላይ ፊዚካሊ አንፊት እንዲሆኑ ያደርጋቸዋል። unproductive, mentally inactive እና less dynamic እንዲሆኑ ነው የሚያደርጋቸው ማለት ነው። The lowlands of Ethiopia tend to be infested with tropical diseases like malaria and yellow fever that contribute to the sparse population distribution. So lowland of Ethiopia የምንላቸው lowlands እነዚህ በዋናነት በትሮፒካል ዲዚዝ በምንላቸው እንደ ወባ አይነቱ እንዲሁም yellow fever, malaria and yellow fever በጣም ተጠቂ አካባቢ ናቸው ማለት ነው። So that is why they are sparsely populated, sparse populated የሆኑት በእነዚህ የወባ ምን ስለሚበዛ እነዚህ አካባቢዎች ላይ ሰው ብዙም መኖር አይፈልግም። The major killer diseases accounting for about 75% of all diseases for children under 5 years are this one. እንግዲህ ከ5 ዓመት በታች ላለው 75% ሞት ምክንያቶቹ the first one is prenatal maternal conditions, acute respiratory infections, malaria, nutritional deficiency, diarrhea, AIDS እና tuberculosis እነዚህ 75%ን ለህፃናቱ ሞት ምክንያት ናቸው ማለት ነው። Despite significant improvements, Ethiopia's health situation is still at staggering situation. So በጣም አደገኛ ከፍተኛ የሆነ ችግር ውስጥ ነው ማለት ነው። የኢትዮጵያ ኢምፕሩቭመንቶች ቢኖሩም ልፋቶቹ ጥረቶቹ ቢኖሩም ግን አሁንም ቢሆን በጣም የጤና ሁኔታ በጣም ሾኪንግ ነው። ለምሳሌ ማየት እንችላለን። ዶክተሮችን እኔ አንድ ዶክተር ለ26943 ህዝብ ነው የሚያገለግለው ሰዎች ነው የሚያገለግለው። አንድ ዶክተር ለ1000 መሆን ነበረበት። ነርስ 1000 ለ2311 ሰዎች ነው። ሚድዋይፈሮች አንድ ሰው ለ21810 ሰዎች ነው ማለት ነው። ሶ በጣም አንድ ሰው አንድ የጤና ባለሙያ መያዝ ከሚገባው የሰው በላይ ማገልገል ከሚገባው ቁጥር በላይ እያገለገለ ነው ማለት ነው። የሚያሳየን ይሄ የሚወጣው በምንድነው የሆነው? ሃይ ፖፑሌሽን ግሮዝ ሬት ከምናሰለጥነው በላይ ፍጥነት በላይ ሰው የግሮዝ ሬቱ ከፍተኛ በመሆኑ ነው ማለት ነው። ሶ ይሄንን ችግር ለመቅረፍ in order to overcome the lack of human resources for health and low utilization of health services, the country adopted a strategy to train health extension workers and midwives as well as scale up family planning. So ይሄ ጥረት ስላለ ይሄ ዶክተሮቹ አንድ ለ26000 ነርስ አንድ ለ2000 ሚድዋይፍ አንድ ለ21000 በመሆኑ ይሄንን ማሰልጠንም ስላልተቻለ
የተሻለው ዘዴ የተወሰደው ስትራቴጂ የተቀየሰው ሄልዝ ኤክስቴንሽኖችን እና ሚድዋይፈሪዎችን አሰልጥኖ ወደ ስራ ማስገባት እና ፋሚሊ ፕላኒንግ ኢምፕሊመንት እንዲደረግ ማድረግን እንደ አማራጭ አገሪቱ ተጠቅመዋለች ማለት ነው። ሌላኛው there are variations among the regions of Ethiopia in population per hospital and hospital bed። እንግዲህ በየክልሎች መካከል አንድ ሆስፒታል የራሱ ስታንዳርድ አለው። ሊያገለግለው የሚችለው በየክልሎች መካከል የተለያየ ነው። ለምሳሌ ያህል አማራ፣ ሶማሌ እና ደቡብን እንውሰድ። ፖፑሌሽን ሆስፒታል ሬሾ አንድ ሆስፒታል ለ10,000 ነው በእነዚህ አካባቢዎች ላይ ማለት ነው። እንደዚሁም the three regions also have high population hospital bed ratio። ስለዚህ አንድ አልጋም እንደዚህው ለብዙ ህዝብ ነው እያገለገለ ያለ ማለት ነው። ይሄም አሁንም ከፖፑሌሽኑ እድገት ጋር ተያይዞ የመጣ ነው ማለት ነው። ይሄ ምን ማለት ነው? አንድ ሆስፒታል ለ10,000 እና እንደዚሁም ከፍተኛ የሆነ ቁጥር አንድ አልጋ ለብዙ ሰዎች መታከሚያ መሆን ምንድነው የሚያመላክተን? the implication the first one is many people with no chance of seeing a doctor or having access to a hospital bed even if they wish to so መታከም ዶክተር እንዲያቸው የሚፈልጉ ቢኖርም እንኳን አንዴም እንኳን ማግኘት የማይችሉበት ቅድም አንድ ለ26,000 ሆኖ ስላገኘ ነው ዶክተር የማያገኙ አሉ ማለት ነው። large number of people should also travel several tens of kilometers to arrive at a location of the nearest hospital። ቅድም ምን ብለናል? እንግዲህ በቅርብ የለም ማለት ነው። አንድ ለ10,000 አንድ ሆስፒታል ለ10,000 ካገለገለ ስለዚህ ያን ሆስፒታል ለማግኘት በጣም ረጅም ርቀቶችን መሄድ ይጠበቅባቸዋል ማለት ነው። ሌላኛው since Ethiopia's high population growth rate will continue for coming couple of years and give the low rate at which the services are expanding, it could be assumed that problems in health and other services will continue. so በዚህ መልኩ የሚቀጥል ከሆነ የፖፑሌሽን ግሮዙ አሁን ባለው የጤና አገልግሎትን በዚህ የሚቀጥል ከሆነ እንግዲህ የቀጣይ ችግሩ ከፍተኛ እንደሚሆን ነው የሚያሳየን። እንግዲህ ተማሪዎች የዛሬው ሌሰናችን በዚህ ያጠናቀናል። በቀጣይ በሌላ ሌሰን እስከምንገናኝ ደህና ቆዩኝ።